የባህልና የምርምር ማዕከል በተለያዩ ዝግጅቶች እየተከበረ ያለውን የጣሊያን ብሔራዊ በዓላቸውን ምክንያት በማድረግ ሳባ አንጀለና የተሳተፈችበት የሙዚቃ ምሽት አዘጋጀ። ከኢትዮጵያዊት እናትና ጣሊያናዊ አባት ሞቃዲሾ ሶማሌ ውስጥ የተወለደችው ሳባ ገና ህፃን ሳለች ነበር አባቷ በነበረው የውትድርና ሙያ ሰላይ ሊሆን ይችላል በሚል ጥርጣሬ በጊዜው የነበረው የሶማሌ መንግስት ቤተሰቡን በሙሉ ከሶማሌ ሲያባረር የሳባ ቤተሰብ ኑሯቸውን ጣሊያን ሀገር አደረጉ። ቤተሰባችን ግማሹ ኢትዮጵያዊ ግማሹ ጣሊያናዊ በመሆኑና በወቅቱ የነበረው መንግስት ከሁለቱም ሀገሮች ጥሩ የሚባል ወዳጅነት ስላልነበረው ገና ህፃን እያለሁ ካደኩበት ከተማ ከወላጆቼ ጋር ወጣሁ። በጣሊያን ሀገር የቴሌቪዥን ጣቢያ ተወዳጅ የሆነውን ላስኳድራ ተከታታይ የቴሌቪዥን ድራማ በመስራት ነበር እንደ አውሮፓውያን አቆጣጠር በ1990 ዓመተ ምህረት ሳባ ወደ ጥበብ ዓለም የተቀጅድካ የሚድረስ የሰጠችው የመጀመሪያ የሙዚቃ አልበሟን የሰራች ሲሆን እስካሁን 4 የሙዚቃ አልበሞችን ለአድማጮቿ አበርክታለች። ጣሊያን የማንነት ጥያቄና የባህል ልዩነቶች ለሙዚቃ እንደ ግባት የምትጠቀመው ሳባ በአብዛኛው ዘፈኖቿ የማንነት ጥያቄ፣ ታሪክ፣ ህብረትና ያመለካከት ልዩነት በሰፊው ትዳስሳለች። ሳባ ሁሌ ሁሌ የሚገርም ድምጽ አላት። ከዚህ በፊት የሚያውን ተዋወቃለን፣ ክሊፕም አብረን ሰርተናል። ሁሌ ከሷ ጋር መስራት ደስ ይላል፣ ምክንያቱም ሁሌ ፍቅር ነው የምትዘምረው እና የሆነ የራስም ኩራት አለ እንት ማለት ጉጉት አለ ሀገርን ለማስተዋወቅ። እሷ ጋርም ያለ ደግሞ የማንነት ጥያቄ አለ። ያ ማንነት የት ጋር እንዳለና ማንነት ደግሞ ፍለጋ የመጣን ሲገናኝ የሚፈጥረው እንትን አለ እና እኔ ማንነቴ ነው እኔ ነው የምጫወተው። እሷ ደግሞ በእናቷ ኢትዮጵያዊ በአባቷ ጣሊያናዊ የተወለደችው ሱማሌ ውስጥ ነው እና የት ነው ሀገሬ ትላለች። በአልበሞቿ ውስጥ ኢትዮጵያዊ የሶማሌና የጣሊያን የሙዚቃ ስልቶችን በመጠቀም በዘፈኖቿ ማስተላለፍ የምትፈልገውን መልእክቶችን ለአድማጮቿ የምታደርሰው ሳባ ከሙዚቃው ዓለም ውጪ ያለው ጊዜዋን በተለያዩ የበጎ አድራጎት ስራዎችን እንደምትሳተፍም ትገልጻለች። AMREF, which is the medical research organization, is the biggest in Africa. I'm really honored to be ambassador of አፍሪካ ውስጥ በስፋት ለሚሰራው አምብሪፍ ለሚባል የጤና ተቋም አምባሳደር በመሆን አገለግላለሁ። ተቋሙ በውሃ ጤናና ትምህርት ላይ ትኩረቱን አድርጎ ነው የሚሰራው። አንድ ሀገር ማደግ የምትችለው ሰው ጤነኛ ሆኖ መማር ሲችል ነው። በትምህርት ያደገ ትውልድ ካለ ደግሞ ስራና እድገት ይመጣል። Water brings food. Education brings a career. 3 በስፋት በመልካ ምድር አቀማመጥ በቋንቋ የማይመሳሰሉ አገሮች ሳባ በአንድ የሙዚቃ ዝግጅት አንድ አድርጋ ታዳሚዎቿን ታስደስታለች። እንደነዚህ ያሉ ዝግጅቶች አገርን ባህልን ከማስተዋወቅ አንጻር ያላቸው ጠቀሜታ ምን ይሆን ስል ለጣሊያን የባህልና የምርምር ማዕከል ኃላፊ ጥያቄ አቅርቤ ነበር። በሁለቱም አገሮች በርከት ያሉ የጋራ ታሪኮች አሉን። ይህንን የጋራ ታሪኮቻችንን መጠበቅና በተጨማሪም የባህል ቅብብሎሽን መፍጠር
የዚህ ማዕከል ዋና ተግባር ነው። ዛሬ በሳባ በኩል ማሳየት የፈለግነውም ይሄንን ነው። ሳባ እናቷ ኢትዮጵያዊት፣ አባቷ ደግሞ ጣሊያናዊ ነው። በሁለቱም ቋንቋዎች ደግሞ ዘፈኖቿን ታቀርባለች። ከሁለቱም ማገሮች በመውሰድ አንድ የሚጠቅመንና የሚያግባባንን ባህል መፍጠር ነው መንፈልገው። Yeah, everything.